የአዲስ አበባ ፖሊስ አላማውን ከግብ ለማድረስ ወንጀልን አስቀድሞ መከላከልና ተፈጽሞ ሲገኝ የምርመራ ስራውን በማከናወን አጥፊዎች በሕግ እንዲጠየቁ በማድረግ ሕግ የማስጠበቅ ስራ ይሰራል። ይህ ተልዕኮ ውጤታማ እንዲሆን የህብረተሰቡ እገዛ አስፈላጊ ነው። በተለይ ወንጀልን በመከላከል ስራ በኩል ፍቃደኛ የሆኑ አካላት ከመደበኛ ስራቸው ጎን ለጎን ለጸጥታ ስራው ድጋፍ እያደረጉ ይገኛሉ። የተቀናጀ ስራ የከተማችን ሰላምና ደህንነት በማስጠበቅ በኩል ከፍተኛ አስተዋጽኦ እያበረከተ ይገኛል። ሰዎች በብዛት በሚንቀሳቀሱባቸው አካባቢዎች ላይ ወንጀል ፈጻሚዎች በተለየ መልኩ እኩይ ተግባራቸውን ይፈጽማሉ። የካ ክፍለ ከተማ ወረዳ 9 ላምበረት መናኸሪያ አካባቢ እነዚህ አካላት ትኩረት ከሚያደርጉበት ስፍራ አንዱ ነው። ወደ ተለያየ አካባቢዎች የሚሄዱና የሚመጡ መንገደኞችን ደህንነት ለመጠበቅ ፖሊስ ህብረተሰቡን አሳታፊ ያደረገ ተግባርን እያከናወነ ይገኛል። ቋን ወንጀል ፈጻሚዎች ስልታቸውን እየቀያየሩ የወንጀል ተግባራቸውን ለመፈጸም ሌት ተቀን ቢንቀሳቀሱም ፖሊስ በዚህ መጠን ህግና ስርዓትን እንዲከበር የጸጥታ ስራውን በማጠናከር ከህብረተሰቡ ጋራ በቅንጅት እየሰራ እንደሚገኝ በየካ ክፍለ ከተማ የላምበረት ፖሊስ ጣቢያ የወረዳ 9 የቦሌ ቀጠና ኦፊሰር የሆኑት ረዳት ኢንስፔክተር ቃኞ በቀለ ተናግረዋል። ከአውቶቡስ ተራ ከተለያዩ ቦታዎች መጥተው እዚህ ነው የሚሰማሩት ሌቦች ማለት ነው። በዛ ለክ ምንድነው ያለው ማታ ላይ ከ9 ሰዓት ከ8 ሰዓት አካባቢ ጀምሮ ይወጣሉ ወደ ትራንስፖርት ማለት ነው። ወደ ክፍለ ሀገር የሚሄዱት በዛ ለክ አጥባርባሪዎች ወይም ወንበዴዎች የመኪና ውስጥ ሊሆን ይችላል፣ ሃንግ ሊሆን ይችላል፣ ስርቆት ሊሆን ይችላል። ይሄ ሁሉ ነው የሚያካሂዱት እዚህ አካባቢ ማለት ነው። በዛ ለክ ግን ደግሞ የተደራጁ ሰዎች አሉኛ አካባቢ መናኸሪያ ዙሪያ ስነ ስርዓቶች ብትያቸው ወጣቶች ብትያቸው ጫማ ማስዋብ ብትያቸው እነኚህ የተደራጁ ናቸውና በዛ ለክ ቁጥጥሩም በዛ ለክ ነው ያለው። እንደሚታወቀው በብዛት ወደ መናኸሪያ የሚመጡ ሰዎች ለአካባቢው እንግዳ ስለሚሆኑ በተለያየ መንገድ ለወንጀል ፈጻሚዎች ሰለባ ይሆናሉ። የመናኸሪያው የሥራ ኃላፊዎች በግቢው ውስጥ በርካታ ወንጀሎች እንደሚፈጸሙ ጠቅሰው ከፖሊስ ጋር በሚደረገው ቁጥጥርና በሚሰራው የቅንጅት ሥራ ወንጀል ፈጻሚዎች እየተያዙና ለሕግ እየቀረቡ እንደሚገኙ ይናገራሉ። በተለይ በዋናነት እዚህ ግቢ ውስጥ አሁን በወንጀልነት የሚፈጸሙ ተግባራቶች ብለን መንገልጻቸው በዋናነት ስርቆት ነው። ስርቆት ማለት የሞባይል ስርቆት አለ፣ የላፕቶፕ ስርቆት አለ፣ ተሳፋሪ መስለው ገብተው መኪናው ላይ እቃ ማውረድ የመሳሰሉት ነገሮች አሉ። እንዲሁም እቃ ውስጥ ተጭኖ ደግሞ የሚያልፉ ህገወጥ የኮንትሮባንድ እቃዎች አሉ፣ የጦር መሳሪያዎች አሉ፣ በተመሳሳይ ሀሺሽ የመሳሰሉት ነገሮች። እነዚህ ነገሮች በሙሉ ያው ጤናማ ግንኙነት እንዳለ ሁሉ ይህንን ደግሞ የሚያደፈርሱ አንዳንድ አካላቶች አይጠፉምና እነዚህ አካላቶችን ያው አሁን ባልኩሽ አደረጃጀቶች በስነስርዓት አስከባሪ በጫኝና አውራጅ እየተከታተሉ የተለያዩ ጊዜዎች የተለያዩ እርምጃዎች ተወስደዋል። ያው ከሚመለከተው ለፖሊስም አካል በኤግዚቢትነት ሁሉ እንዲያዙ የተደረጉበት ነገሮች ናቸው። እስካሁን ብዙ መሳሪያዎችና አሽሾች ይዘናል። በተደጋጋሚ ምንድነው እኛ እቃውን በምንጭን ሰዓት እቃው ይከብዳል ወይም እንጠረጥራለን። አሁን ጥርጣሬ አለ ብዙ ጊዜ አሁን በጠረጴዛ ድርብ ጣውላ አድርገው ይሰሩትና ያን በቃ ስለምንጠራጠር ብዙ ጊዜ እዛ መሀል ወይ ክላሽ ወይ ጥይቶች ይገኛሉ፣ ሽታዎች አሉ። አሁን አሽሽ አንዴ ከዱቄት ውስጥ ነው የያዘ ኩንታል ነው ዱቄቱ፣ በተለይ 2 ኩንታል ነው እና ተጭኖ ወደ ክፍለ ሀገር ሲሄድ እንዴት ዱቄት ይሄዳል ምናምን ብለን እስኪ ለማንኛውም ብለን ስንነካካው ውስጡ ግን ሌላ አይነት እቃ ነው የተገኘ። እያዝ እናስረክባለን። መሳሪያ በተደጋጋሚ ነው የሚይዘው። አንዴ እዚህ 7 መሳሪያ ይዘናል። በበርበሬ በአንድ በርበሬ ውስጥ 7 መሳሪያ እንደዚህ ውስጥ ተጠቅጥቆ በአጋጣሚ ከበደንና ትንሽ ጫን ጫን ስናደርገው በቃ የሆነ ነገር እንዳላወቅ ፈታ ነው ስናስፈታው 7 መሳሪያ ነው የተገኘ። እንደገና በድጋሚም ሳጥን ውስጥም እንደዚህ ይዘናል። ወንበር ላይ እንደዚሁ መሳሪያ ይዘናል። ጥይቶች፣ በባለፈው ብዙ ጥይቶች ተይዘዋል። አሽሾች በተደጋጋሚ እያዝን ነው። ወንጀል ፈጻሚዎች በየትኛውም አጋጣሚ ያሰቡትን ከማድረግ ወደ ኋላ አይሉምና በሚደረገው ክትትልና ቁጥጥር በሌቦች የተወሰዱ ንብረቶች እንዲመለሱ ተደርጓል። ከዚህ በተጨማሪ በጫኝና አውራጆች አማካኝነት ለሀገርና ለሕዝብ ደህንነት ስጋት የሆኑ በርካታ የወንጀል ፍሬዎች ሊያዙ መቻላቸውን ተገልጿል። መንገደኛ መስለው ሻንጣ ይዘው ትኬት ቆርጠው ነው የሚገቡት። ከገቡ በኋላ እኛ ምንድነው እዚሁ ስላለን ተደጋጋሚ የምናያቸው ፊቶች ከሆኑ መከታተል እንጀምራለን። ከዛ ስንከታተል አንድ ቀን ያው ይዛቸዋል ወይ ይዘው ሲወጡ፣ አሁን ሌሊት ከገባሽ በኋላ እቃ ይዘሽ ወደ ውጭ መውጣታችን እነሱ ሰዎች ደግሞ ግዴታ አጣርተን ነው የምናስወጣው። እስኪ ትኬትሽ ይታያል። በትኬትሽ መሰረት
ይሄንም ቴጂ ሁለተኛ ሻንጣው ይያዛል ምን ቃለው ከላይ ውስጥስ ምን አለው ያ ሁሉ ተጠንቆ ነው የሚወጣው ከገባ በኋላ አንድ ደረጃ ይሳፈር ከገባ መሳፈር ነው ያለበት ካልሆነ ደግሞ የሚወጣ ከሆነ ደግሞ ትክክለኛ ሻንጣውን ይዘን አጣርተን ነው ምን አስወጣ ሁለተኛ ቃ በመንጭን ሳተኛውን አሁን አብሶ በቅርብ ጊዜ ጀምሮ በጣም ፍተሻ ያያረገ ነው እንቅስቃሴዎችን በሙሉ በሚጫኑ ቃዎች ላይ በቃ ምን ተጠራጠረው ሰዓት ሻንጣ ከሆነ ሳጥን ከሆነ ሌላ መቃ ከሆነ እየፈተሽ ነው ያለው ንቃ ያ ብዙ ጊዜ ደግሞ የተጠራጠረን ምን ፈተሻቸው ቃዎች ወንጀል ይገኝባቸዋል ለዛም ተደጋጋሚ ተባባሪ ወንጀሎችን ይያዝ ነው ተሳፋሪዎች ለምጣት እዚህ ጋር አቁም ብሎ ደጅ እዚህ ጋር ነው በዚህ ነው የሚገባውና ብሎ አታለው ነጥቀው ይወጡ ትሮች አሉ ራይዱ ያዋራ ገንዘብ ይቀበል ሲል ራይዱ ነጥቀው ይወጣሉ ራይዱ ሹፌር ራሱ ሊጎቹ ደግሞ ሲወርዱ ቦርሳ የሴቶችን ቦርሳ ነጥቀው ይመሩት እነሱም ያ አሯርጠን የሚይዘን ምን ተረጥራቸው ነው የያዝናቸው ነጥቀው እጅ ከፍንጅ የሚያዝናቸው ብዙ ሊጎች አሉ እዚህ ደግሞ ልብ ውስጥ ግቢ ደግሞ ገብተው ልብሳቸው ልብስ ለብሰው የማይረባ ልብስ የእነሱ የማይፈልገው ነገር በሻንጣ ይዘው አንድ ሻንጣ ይዘው መንገደኛ መስለው ገብተው ከመኪና ውስጥ ቁጭ ብለው ተነስቶ የሚያወጡበት ነገር አለ። ብዙ ጊዜ ከአረብ ሀገር የሚመጡ ሴቶች የሚቀበላቸው ሰው ብዙ ላይኖር ይችላል። መኪና ይዘው እዚህ ያመጧቸዋል። እዚህ ወደዚህ መንገደኛ ስለሚሆኑ ብዙዎቹ እዚህ ይመጣሉ። እዚህ አልጋ ያስይዟቸዋል። ከዛ በኋላ ያላቸውን ነገር ማም ዘርፏቸዋል። በተለያየ መንገድ ያው ስልቱ ይቀያየራል። ሌላ ስልቱ ይቀያየራል። የተለያየ ብዙ ነገር ፖሊስ ያለ ህብረተሰቡ ገዛ ባንድ እጅ እንደማጨብጨብ ነው። ስለሆነም የጸጥታ ስራው ሲከታም እንዲሆን ከአጋራ አካላት ጋር በየጊዜው በመገናኘት የመረጃ ልውውጥና ውይይት እንደሚደረግ ለመረዳት ችለናል። ሁሉም የድርሻውን ከተወጣና የበኩሉን አስተዋጽኦ ካበረከተ የማይፈታ ችግር የለም። ስለሆነም በላምበረታ አካባቢ ስለሚፈጸሙ ወንጀሎች ተቋማት በሰጠው ትኩረትና ህብረተሰቡ በሚያደርገው ትብብር በአሁኑ ሰዓት በዚሁ አካባቢ ሲፈጸሙ የነበሩ የወንጀል ድርጊቶች ሊቀንስ መቻሉን ተጠቅሷል። ዛሬ ነው ሊባሰር ቀኔ ባይ ነገኔ መሰረቀ አይቀርም። ስለዚህ አካባቢው ላይ የሚታወቁ ሰዎችን ያካባቢ ኗሪ ሆኖትን ከሌላ ማካይ የመጡትንም በማቀናጀት አሁን እኔ ፓትሮል ቀኝት ነኝ። እዚህ አካባቢ ላይ የሚደረጉትን የተለያዩ እንቅስቃሴዎችን ከነሱ ጋር በመገናኘት በ15 ቀን በወርም እየተገናኘን ዲስከስ እናደርጋለን። አካባቢ ላይ አዲስ ነገር ያለውንም ነገር እንወያያለን። ያም በጣም ትልቅ ነገር ነው። ምን አዲስ ነገር አለ የሚለውን ነጥ መወያዩትና እንደ ይሄ መግባባቱ ራሱ ትልቅ ነገር ነው። እና ከህብረተሰቡ ጋር አንድ በመሆናቸው ወንጀል በጣም ቀንሷል። ከበፊቱ ንጥቂያ ነበር። በቀን ቀን ላይ ሰዎች በጣም በተለያየ መንገድ ይዘረፉ ነበር። ማሁን ግን ያካባቢ ዛ የተለያየ አካባቢ የሚታወቁ ንጥቂያ የሚደረግባቸው ቦታዎች ይታወቃሉ። እዛ አካባቢ ሲቪል የለበሱ ልክ እንደኛው የሚጠብቁ ሰዎች አሉ። ስለዚህ በየትኛውም መንገድ ያ ሰው ያንን ወንጀል ፈጽሞ መሄድም አምለጥም አይችልም። እና ከህብረተሰቡ ጋር ፖሊስ ያደረገው ግንኙነት ጥሩ ነው ብዬ አምናለሁ። እኛ ካልተባበርን እኮ እኛኑ ነው የሚያጠቁን አይደል እንዴ? ግን የግድ አጋልጠን መስጠት ስላለብን አጋልጠን እንሰጣለን። ሁላችንም አንድ ላይ እንትን ነው ተጠናክረን እንደምንሰራው የግቢው አስተዳደርም አለ እኛም አለን ፖሊስም አለ ጫኛው ራጅም አለ እኛም የሚቻለንን ያህል በአሁኑ ሰዓት እየሰራ ያለንበት መንገድ ምንድን ነው? አንደኛ በሲቪል እንገባለን። ጊዜ በዩኒፎርማችን ብቻ አንሆኑ ሁለት ሶስት ሰው ሲቪል ተደርጎ ዞሮ እናያለን። አሁን ባለው ኮንዲሽን ሌባም ጠፍቶ እየጠፋ ነው ያለው። ለምን ሁልጊዜ እያዝን ስለምንሰጣቸው ሁለት ሶስት ከአራት የሰረቁ ነው የሚወጡት ሰዎቹ። እነሱን እያዝን ከነ ስልካቸው ከነ እንትኑ ሰዎቹ ያደርግን እንለካለን። በአሁኑ ሰዓት በጣም በጥሩ ሁኔታ ምክንያቱም ሌሊት 8 ሰዓት ምክንያቱም ይሄ መናኸሪያ ከሌሊቱ 8 ሰዓት ጀምሮ ነው አገልግሎት የሚሰጠው እስከ ምሽቱ 2 ሰዓት ድረስ ማለት ነው። ስለዚህ አሁን ሌሊት 8 ሰዓት 9 ሰዓት ወጥመጪ ፖሊስ አለ። ስለዚህ እዚሁ ወጥ ወንጀለኞችም ሲያዙ እዛው እጅ ከፈንጅም የማስያዝ ነገሮችም ስላሉ በጣም በቅንጅት በየ15 ቀን የግንኙነት ጊዜ ያለን ስራዎቻችንን በጋራ እናያለን፣ እንገመግማለን። ያሉ ክፍተቶች ምንድናቸው፣ የነበሩ ጥሩ ጎኖች ምንድናቸው የሚለው በጋራ ውይይቶችን ካስቀመጥን በኋላ እጅግ በጣም በከፍተኛ ሁኔታ መሻሻል ትንሽ አሁንም በተለይ ከመናኸሪያ ውጪ በተለይ ይሄ ከታክሲ ሲወርዱ ምናምን አካባቢ ያለው ዘረፋ አሁንም እስቲል ነው። ብዙም ያልተሻገርናቸው ነገሮች አሉ። ያው ከግቢ ውጪም ቢሆን ማለት ነው እየሰረቁ ዘለው ወንዝ ውስጥ ይገባሉ። የዚህ ጋር ቅርበት ወንዝ አለ። በወንዝ ውስጥ ተዘሽለኩልከው ጉርድሾላ አካባቢ የመውጣት ነገሮች አሉ ውጪ ላይ ያለው። በግቢ ውስጥ ግን አሁን በተጨባጭ በጥሩ ሁኔታ በጣም የመቀነስ ሁኔታዎች አዝማሚያዎች አሉ። አሁን እንኳን 2016 ከገባ በኋላ ይሄን ያህል ወንጀል አለ ተብለን
የመጣም ሪፖርትም የለም አቤቱታም ቅሬታም ያስገባ ማንኛውም አካል የለም። ፖሊስ ወንጀልን ከመከላከልበት መንገድ አንዱ ለወንጀል ፈጻሚዎች ምቹ ሁኔታ የሚፈጥሩ ነገሮችን ማስወገድ ነው። በመሆኑም በዚሁ መናሃሪያና በዙሪያው የሚገኙ ወንጀል ፈጻሚዎች የሚደበቁበት ወንዝ በመኖሩ ችግሩን ለመቅረፍ ከሚመለከታቸው አካላት ጋር በመሆን ወንዙን የማጠር ስራ ሰርቷል። ከዚህም በፊት ለምሳሌ የምታዩት እዚህ አካባቢ ድልድዮች እና ምንጮች አካባቢ የምታዩት የታጠሩ ሁኔታዎች አሉ። ያ ምንድን ነው? ሌቦች ዘለው የሚገቡበት ሁኔታ ስለነበረ ነው። በተወሰነ መልኩ እነኚህ ሲታጠሩ የቀነሱበት ሁኔታዎች አሉ። ከዛም በተጨማሪ ደግሞ ህብረተሰቡ ግንዛቤ እየወሰደ በተለያየ መንገድ ራሳቸውን እንዲጠብቁ በየቤትም ሆነ በየትራንስፖርት ቦታም ሆነ በተለይ መናኸሪያ ውስጥ የመንገድ ትራንስፖርቶች ሁልጊዜ ግንዛቤ ይሰጣሉ። ራሳቸውን ጠብቁ፣ ከተለያዩ ሰዎች በፍጹም ልትለያቸው አትችም። የተለያዩ ነገሮች ለብሰው ጥሩ ልብስ ለብሰው ሌባ የማይመስሉሽም አጭበርባሪ የማይመስሉሽም ወጣት ነው ማትዩም በተለያየ እድሜ ያሉ ሰዎች ናቸው እዚህ አጭበርባሪ ውስጥ የገቡ ሰዎች ማለት ነው። ስለዚህ ሌቦችን የምትለይበት መንገድ በፍጹም የለም። ስለዚህ ሁሉ ነገር በራሳቸው ሰዎቹ እየተጠነቀቁ ትራንስፖርት የሚይዙበት መንገድ በእኛም ግንዛቤ እየተሰጠ ነው፣ በትራንስፖርት መንገድም ግንዛቤ እየተሰጠ ነው ያለው እና በዛ መልኩ የተወሰነ መንገድ የቀነሰበት ሁኔታዎች አሉ። ፍትህን ካልጠበቅናት አጠብቀንም እንደሚባለው የህገ ወጦች ተግባርና ስርዓት አልበኝነትን መከላከል የሚቻለው ሰው በሰራው ጥፋት ልክ በህግ ተጠያቂ ሲሆን ነው። ይሁን እንጂ ወንጀል የተፈጸመባቸው ሰዎች ወደ ህግ ቀርበው ማመልከትና ምስክር ለመሆን ያላቸው ፍቃደኝነት እንደ ተግዳሮት ይጠቀሳል። ምን አይነት ችግሮች ያጋጥሙሻል መሰለሽ? ህብረተሰቡ ጋር ሌባን ታገኛለሽ። ሰው ሄዶ ምስክርነት መስጠት የማይፈልግ ሰው አለ በተለያየ መንገድ ማለት ነው። ያ ትልቅ ችግር ነው። ሁሉም ሰው በምስክርነትም በተለያየ ፖሊስ ሌባን አግኝቶ ሌባን በያዝ በመተው ቢተባበር ይህን ያክል ደረጃ ብዙ ለደረጃም አይደረስም ነበር። እዚህ አካባቢ በጣም ብዙ ችግር ነበር። አሁን እንዳልኩሽ በዚህ መንገድ ባይፈታ ማለት ነው እና ሰው በተለያየ መንገድ አንድ መሆን አለበት ብዬ አምናለሁ። ሌባን ሲያገኝ በተለያየ መንገድ ወንጀል ሌላ ከሌብነትም ውጭ ወንጀል ብዙ ወንጀል አለ። በዛ ላይ ቢተባበሩ ብዬ አስባም ነው። አንዳንድ ጊዜ የሚከሰትብ ምንድን ነው? ተሳፋሪ ንብረት ይጠፋዋል። ንብረቱ ይጠፋውና እኛ እንይዘዋለን። ሌባውን ይዘን ከነገሩ ስንሆን ንብረቱን ብቻ ወስዱ ወደ ሚሄድበት ነው ሚሄድ የሚፈልገው እንጂ ወደ ክሱ አይሄድም። ክስ ገሞ ካልተከሰሰ ደግሞ ያ ሌባ ህግ ይለቀዋል እና ማስረጃ ከሌለው ወስደን እስከ ፖሊስ ጣቢያ ድረስ አብረን ሄደን የሰጠናቸው ሌቦች አሉ። አንዳንድም የከሰሱም ሰዎች አሉ። የማይከስም ሰው ደግሞ በጣም በብዛት ሰው ንብረቱ ሲገኝለት አይከስም። ተሳፋሪው ጉዳይ ስላለው ወደ ጉዳዩ ለመድረስ ለሚሄድ እቃውን ካገኘ እንኳን ሳያገኝ ሳያገኝም ጥሎ ይሄዳል። ሳያገኝም በቃ ከዚህኛው ጉዳይ አይብስብኝም ብሎ ጥሎ ይሄዳል። አንዳንዱ ግን መቶ ይከስማል። አንዳንዱ መቶ ይከሳል። አንዳንዱ ግን በቃ ጥሎ ነው የሚሄደው። የዛን ጊዜ መገኘቱ ብቻ ነው ደስተኛ የሚሆነው። ስለተገኘለት ብቻ እቃው ጥሎ ይሄዳል። በተለያየ ቦታና ጊዜ የሚፈጸም የወንጀል ድርጊት በሀገርና በሕዝብ ላይ ሊያስከትል የሚችለው አሉታዊ ተጽዕኖ ቀላል የሚባል አይደለም። ይህን ታሳቢ በማድረግ ሁሉም የህብረተሰብ ክፍል በጸጥታ ስራው ላይ በቀጥታም ሆነ በተዘዋዋሪ ተሳታፊ በመሆን የዜግነት ድርሻውን ሊወጣ ይገባል። የምናስተላልፈው መልእክት መናኸሪያ ባይ ዲፎልት ያው ከዚህ ቀደም የነበረው ስያሜ ከዚህ ቀደም የነበረው ስም ያው ጥሩ እንዳልሆነ ይታወቃል እና መናኸሪያ ሲመጣ ሰው በብዙ መልኩ ፍራቻን ይዞ የሆነ ነገር ሆናለሁ፣ እሰረቃለሁ፣ እሰደባለሁ። አሁን ግን እንደዚህ አይነት አሰራሮችን ለመቅረፍ በተለይ ሪፎርም ተደርጎ መስሪያ ቤቱ በፌዴራል አንድ ወጥ ሆነ ከሆነ በኋላ በጣም በርካታ ስራዎችን እየተሰራን ያለንበት ሁኔታ አለ። ከዚህም እንደ ማሳያ ለምሳሌ የትኬት አቆራረጡ አሁን አብዛኛው በሲስተም እያደረግን ነው። በቃ የእጅ ንክኪ በዋናነት ብር ምን የሚንከባለል ከሆነ እዚህ አካባቢ በጣም በርካታ ተዋናዮች ሊኖሩ ይችላሉ። አሁን ግን ምንም አይነት የብር እንቅስቃሴ እንዳይኖር እስከ መስከረም 30 ሁሉን ነገር ለማጠናቀቅ አሁን በታች በኩል ብትሄጂ 6 መስመር 5 መስመር በሲስተም ነው ትኬት የሚቆረጠው። ይህንን ጅምሮች አጠናክረን በመቀጠል እንዲሁም ህብረተሰቡ ህገወጦችን ሲያይ ወንጀለኞችን ሲያይ በማጋለጥ እንዲተባበር የሚያሰጣቸውን ነገሮች ሁሉ አሁን በተለያየ ቦታ ላይ ስልኮችንም አስቀምጠናል። ይህንን ጭምር ስልክ ማለት ነው። የሆነ ችግር ሲገጥማቸው በስልክም ኮሚኒኬት እንዲያደርጉ የማድረግ ስራ አለና እንደ አጠቃላይ ግን ሁላችንም ተቀናጅተን ህብረተሰቡን በሚሰጠን ጥቆማ አፋጣኝ የሆነ ምላሽ በመስጠት የተሻለ ስራ ሰርተን ውጤት አስመዝግበን ጥሩ ነገር ለመስራት በእንቅስቃሴ ላይ ነው ብሎ መውሰድ ይቻላል። በተለይ እዚህ አካባቢ ሆቴል እና ሲዝ የሚሉ በጣም ብዙ ናቸው እና ከእነሱ መጠንቀቅ መቻል አለባቸው። ድርዮች ናቸው። ቦታ አስቀይረው የተለያዩ ነገር ዘርፏቸው ሊሄዱ ይችላሉ። ሞባይላቸውን ዘርፎ ሻንጣቸውን ይዞባቸው ሊሮጡ ይችላሉ። ስለዚህ በስነ ስርዓቱ ተጠንቅቀው በተቻለ መጠን
ታፔላ አይተው ቢገቡ ህብረተሰቡ ለምሳሌ ያልጋ ታፔላዎች ይኖራሉ ይሄዱ ይያዩ ቼክ ይያደረጉ አረጋግጠው ቢሄዱ ከገቡም በኋላ አንደኛ ነገር ዝም ብለው ከፍተው የሚሄዱበት አሉ በየሆቴሉ እንደገና ሆቴል ውስጥ ራሱ ተዘረፍኩ የሚሉ ነገሮች ስላሉ ሆቴላቸው ውስጥ ከገቡ በኋላ የራሳቸውን ቁልፍ ቢይዙ የሰፋሪዎች መናስተላልፈው ንብረታቸውን እንት እንዳይሉ እንደሰው አሳልፈው እንዳይሰጡ የራሳቸውን ንብረት ሻንጣ በእጃቸው ይዘው ገና እዚህ ግቢ ውስጥ ነው ያወቁት ብሎ አምኖ መስጠት ሻንጣ መስጠት አለመኖር የመጠራጠር ሰውን አንዳንድ ሰዎችን መጠራጠር ካልተስማማቸው የሚያታሏቸውን መስሎ ከታያቸው እንዳይፈጠርባቸው የራሳቸውን ሻንጣ ይዘው የሰውን ሻንጣ ሳይነኩ እንዳይቀላቀልብ ሻንጤን ብሎ አስበው ተሳፍሮ ቢሄዱ በእኛም ጥሩ ይሆናል።